አንድና አንድ ምነግራችሁ ነገር ቢኖር በዚህ ሰዓት ምን ያህል ወንድሞቻችን እየሞቱ እንዳሉ ዛሬ እዚህ ጋር ቁጭ ያልከው አዲስ አበባ ላይ ያለው የትግራይ ተወላጅ አንተ ጋር ሰላም ነው። እዛ ቦታ ግን ስንቱ ዋጋ እየከፈለ ነው። የልቤን ነው ምነግራችሁ። ስለዚህ እባካችሁ እባካችሁ እንዲያው የፈጠራችሁን የምታምኑ ከሆነ ስለፈጠራችሁ እውነትም ለእኛ ለትግራይ ሕዝብ ትላንት እናሀየሉ ለኢትዮጵያ ሕዝብ ዋጋ የከፈሉት ስትራቴጂ ይሄ ከሆነ እጃችሁን በመስጠት ዋጋ ክፈሉ። ትላንት ከትላንት ወዲያስ ከመንግስት ጋር በነበረው አለመግባባት እድሜያቸው የጫነባቸው የአስተሳሰብ ድርቀትን ተከትሎ ድርቅ ብለው ቢቀሩ እዚህ ጦርነት ድረስ ይደርሳሉ የሚል እምነት ግን አልነበረኝም። የህወሓት መሪ ማለት አሁን እነዚህ ሽማግሌዎች ተነቅለው ባሉበት ተይዞ ለህግ እንዲቀርቡ ነው የሚያስፈልገው እንጂ የትግራይ ህዝብ በአስር ሰው መቃጠል የለበትም። ስትወጋ የወጋኸው ሰሜንን ህዝብ ብቻ አይደለም የወጋኸው፣ ህዝብ ነው የወጋኸው። እባክህ 11 ዓመት 12 ዓመት ህፃናቶች እኮ ነው እየማገዷቸው ያሉት። በጣም ነው የሚያሳዝን። ምን ለመሆን 4 ኪሎ አይመለሱም? ከመቀሌ 4 ኪሎ ሜትር አይወጡም? ምን ለመሆን? ማንን ለማሸነፍ? ምን አደረገች ይች ሀገር? 45 ዓመት ትግራይ ክልል ውስጥ 27 ዓመት ኢትዮጵያ ውስጥ አጥንቷን ምትምት አድርገው በልተዋታል አገሪቷን። ስማቸውም ትክክል አይደለም። የትግራይ ህዝብ በፍጹም አይወክሉም አይወክሉትም። የትግራይ ህዝብ መጀመሪያም እነሱ ሲበሉት ነው የቆዩት። በደሙ እየነገዱ ነው የኖሩት፣ በስሙ እየነገዱ ነው የኖሩት። መቀሌ እኮ ውሃ ፕሮጀክት የገባለት አሁን ነው ከለውጡ በኋላ። ይህ መከላከያ እኮ ለትግራይ ህዝብ በኮሮና ተጠቃ ሲባል እኮ ከደሞዙ አዋጥቶ አይደለም እንዴ ሬሽን ገዝቶ የሰጠው? ገንዘቡን አይደለም እንዴ እየለገሰ የነበረው? ይህ መከላከያ እኮ እንዴት ይገደላል? ለህዝብ የቆመ መከላከያ እኮ ነው። የትግራይ ህዝብን እኮ ለመጠበቅ እኮ ነው ሄደው። እባክህ መከላከያ አትውጣ ለቃ አትሄድ ብለው ህፃናቶች አዛውንቶች ወድቀው አይደለም እንዴ ትግራይ ላይ ያስቀሩት? እንዴት ይገሉታል? እኔ በጣም ነው ያዘንኩት። ሁሉም ትግራዋይ ሲጀመር ሲነሳም ኢትዮጵያዊ ነው። ይሄን የትኛውም የትግራይ ህዝብ አይክድም። ስለዚህ መንግስት የጀመረውን ነገር እንደ መንግስት የመንግስት ስራ ነው። እኛ እንደ ህዝብ የህዝብ ስራችን እንስራ። ለሀገራችን ሰላም ይስጥ። አመሰግናለሁ። የተወሰኑ ባለስልጣን ተቀምጠ ነው አገሪቷን እንደዚህ ያደረሷል። ህዝብ እኮ ሌላ የሚያውቀው ነገር የለም። እውቀት ያለው ሰው ድህና ሰው ቢኖር እኮ እዛ ለህዝቡ ሰብስቦ እንዴት እናርግ ብሎ መልቀቅ ሲገባው አንድ ሰው ስልጣን፣ ይቺ ስልጣን እኮ ዓለም ያባላሸች ናት። ሌሎቹ ምንም በማያውቀው ሰው መሳቀቅ የለብንም። ምን ቀራቸው? በዚህ ሰዓት እንኳን እንቅልፍ መተኛ አላጣኩ። ህወሓት መሞት አለበት፣ መጥፋት አለበት። የህወሓት ጥፋት ማለት የኢትዮጵያ ትንሣኤ ይሆናል። ህወሓት ሲጠፋ እኛ ሁላችንም ሰላም እናገኛለን። አታባብሏቸው። ፖለቲካዊ መሸፋፈን አያስፈልገውም። በቃ አያስፈልጉም። እውነት ነው እኮ ወደ ባል ባያደርጉ እነሱ ናቸው። ትግራይን ብቻ የትግራይ ሰዎችን ብቻ አይደለም መነጠል የሚፈልጉት፣ ሁላችንም መበተን ነው የሚፈልጉት። አንድ ደህና ራዕይ አልነበራቸውም ለዚህ ሀገር። 27 ዓመት ኢትዮጵያን አልመሩም። ኢትዮጵያን ሲያደናብሩ ነው የኖሩት። ለምንድን ነው ኢትዮጵያን መሩት ምት አልመሩም? ሲያጣልሉ ነው የኖሩት። ምንድን ነው የተሰራው ስራ? ልጆቻቸው እኮ በቅንጦት የሚኖሩ ናቸው። እኛ እንዴ እምንበላው አተር እየኖር እነሱ የሚነዱት መኪና የለም። የጌታቸው አሰፋ ልጅ ነው እንዴ አሁን የሚሞተው እዚህ? የአቦ ፀሐይ ልጅ ነው እንዴ የሚሞተው እዚህ? አይደለም፣ አጎቴቹ ናቸው። የኔ አጎቴቹ ልጆች ናቸው እየሞቱ። ምንድን ነው እየተደረገ ያለው? እነሱች መመታት አለባቸው። ማባበል አያስፈልግም። ቀን ሲለፋ ወላ ወታደር ላይ መተኮስ ምን ማለት ነው? እውነት ይህ ክፋት ነው። የክፋት መገለጫ፣ የመጨረሻው የክፋት መገለጫ ህወሓት ነው። ስማቸውም ትክክል አይደለም። የትግራይ ህዝብ በፍጹም አይወክሉትም። የትግራይ ህዝብ መጀመሪያም እነሱ ሲበሉት ነው የቆዩት። በደሙ እየነገዱ ነው የኖሩት፣ በስሙ እየነገዱ ነው የኖሩት። ኦሮሞ፣ አማራ፣ ትግሬ ያለው ማን ነው?
ብሔርተኝነት አለ የምንለው የፈጠር ነው እኛ አይደለንም። ህወሓት ባለስልጣን አልነበረም እዚህ አስታጣቂ አልነበረም። ብንፈተሽ ምንድን ነው ሁሉም ትጥቃለው ተብለው ስለሚጠረጠር ብቻ ነው። ደግሞ ሁሉም ታጣቂ ነበር። እኔ ግን ታጣቂ አልነበርኩ፣ የእነሱ ተቃራኒ ነው የነበርኩት። ስሜ እንዲያውም ነገር ቀሽቃሽ ይባል ነበረ። ዋናው ነገር ታህት ለትግራይ ህዝብ ምን ሰራለት የሚለው ነገር ነው የሚያግባባል። ስለ ፍተሻ ስለ ብሔርተኝነት አይደለም። የፈጠረው እሱ ስለሆነ ህዝቡ ቤተሰብ አንድ ህዝብ የነበረ ህዝብ የከፋፈለው እሱ ነው። የእኛ ዘሮች ናቸው የኔም ዘሮች የእናንተም ናቸው የከፋፈሉት። እንደገና ስልጣን የያዘ ነበረ እዚህ የያዘውን ይዞ የሾመውን ሽሞ ሲጠቃቀም የነበረ ነው። በአውራጃ በወረዳ ለምሳሌ አሻ፣ አድዋ፣ አክሱም፣ ሽረ እያሉ እየከፋፈሉ ባለስልጣን እነማን ነበሩ እዚህ? እዛ ትግራይስ በአምቻ በጋብቻ ነው ስልጣን የነበረው። ሲያናክሱ የነበሩም እነሱ ናቸው። ስለዚህ ቆሻሻ ያለበት ቦታ ራሱ በራሱ አይጠረግም፣ መጥረጊያ ያስፈልጋል እንዳለው ለኔን እኛ በየትኛውም አካባቢ በመላ ኢትዮጵያ ያለ ትግርኛ ተናጋሪ አቋሙ ከብልጽግና ፓርቲ ከመንግስት ጎን ተሰልፈው እነኝህን መጥረግ አለበት። አዲስ አበባ 150 ሺህ ተኳሽ አለኝ ያለው እኮ እንደ ጫካ እየተጠቀመብን ስለሆነ ነው። እንደ ጫካ እንደ ዱር አልተመነጠረም አለኝ ህዝብ እያለ ነው። ስለዚህ መንግስት ሁል ጊዜ በሩ ክፍት ነው፣ ሰላም እያለ ነው። ሰላም እንፈልጋለን። የትግራይ ህዝብ ወይም የትግርኛ ተናጋሪ ህዝብ ጠንካራ ሆኖ ከዚህ ተጠርጣሪነት ፍርሃት ተፈተሽ ታሰር ከሆኑ የሚለን እኛ ነን። ነፃ ምናወጣው ነፃ ብንወጣው ከመንግስት መሰለፍ አለብን። እያዋጣችሁ ለህወሓት ገንዘብ የምሰጥ ሰው ካላችሁ ወንድምህ እንዲገደል ብር እየሰጠ መሆን ማወቅ አለብን። ዲያስፖራ አሁን እያዋጣ የሚሰጠው ያለ ለወንድሙ ተጋዳደል አይዞ እያለ እየሰጠ ያለ እንጂ ታንክና ባንክ ትተን ሄደ ህወሓት። እኔ ለዶክተር ደብረጽዮን የትግራይ ዲሞክራሲ ፓርቲ ወክዬ ገብቼ ነግሬዋለሁ። የትግራይ ህዝብ ወደ ውጊያው እንዳታስገባ ብየዋለሁ። እያለቆስኩ ማለት አሁን በዚህ ህዝብ ንገራቸው እዛ ነው የምናደርገው ነው ያለኝ። ለምንድን ነው እዛ የምታደርገው አዲስ አበባ? ለምን ከውጊያው የሚረባ ነገር ምን አለ ሲለው ባክውጣ ብሎ በቦዲ ጋር ነው ያስወጣኝ። ከዛ ሰለባ አይኔ ነው ሆነ። ፌስታልን ኩርት ፌስታልን ይዞ በየገዳሙ ሲሽከረከር 9 ወር ዋናው ለኛ አላሰራንም ያለን የመንግስት ሰራተኛ ነበር። በጊዜው አስተዳደሩ መንግስትና ህዝብ ለይ ብሏል። መንግስት ሳይሰሩ የ8 ወር ደሞዝ ሰጥታቸዋል። መንግስት ሰራተኛው እየከፈሉ ወደ በራ ይሄዱ። እኔ በጣም ላደረገው ኮንትሪቢሽን መንግስት በቀደም ተከተል ነው ሄደው በቀደም ተከተል የእናት የትግራይ እናት እንዳታለቅስ ብሏል። እንደዛ ሲል ካድሬው ይስቅ ነበረ። እንደዛ ሲል መንግስት ሰራተኛው ሲያለቅስ ነበር። አሁን ግን ቁጥር አንድ ተጎጂ መንግስት ሰራተኛ ነው በትግራይ ውስጥ። በትግራይ ቁጥር አንድ ተጎጂ መንግስት ሰራተኛ ነው። ልጆቹ ራሱን እስከ አደባባይ ማነቅ ደርሷል። ሮማናት አደባባይ አሁን የመንግስት ሰራተኛ መለመኛ ሆኗል። መረጃ አለ፣ በእያንዳንዱ ይመጣል።